ስሜ ዮርዳኖስ መለሰ ይባላል። የምሰራው ኢትዮጵያ ስፖርት አካዳሚ ሲሆን ኪሎ 52 ነው። አሸንፋለሁ ብዬ ተስፋ አደርጋለሁ። ፋይናል ነው የደረስነው። ከአዲስ ፖሊስ ነው የመጡ ይሆን ይባላል። አዎ፣ እስኪ ፈጣሪ ካለ አሸንፋለሁ። በሪንጉ ዙሪያ ተመልካቾችን የሚያስደስት ምሽት እያሳለፍን ነው። ዮርዳኖስ መለሰ ከኢትዮጵያ ወጣቶች ስፖርት አካዳሚ ከዚህ በፊት 8 ፍልሚያዎችን አሸንፋለች፣ 4ቱን ተሸንፋለች። የ19 ዓመት ታዳጊ ነች፣ ብዙ ይጠበቅባታል። ሳሚ በሴቶች 52 ኪሎ ጽዮን ማሙሻ ደግሞ የዮርዳኖስ መለሰ ተፋላሚ ነች። አስቀድሞ 6 ፍልሚያዎችን አሸንፋ 2 ፍልሚያዎችን ተሸንፋለች። በተመሳሳይ 19 ዓመት ተፋላሚ ነች። ጥሩ እንደ በጎ ጎን አድርገን ልንመለከተው እንችላለን። ለተፋላሚዎቹ ደግሞ ከዚህ በፊት አመት ጠብቀው ይፋለሙ የነበሩትን ተፋላሚዎች ደግሞ ጥሩ የመወዳደሪያ አማራጮችን የሚሰጥ ስለሆነ አጠቃላይ ድባቡ ጥሩ ነው። ዞላ፣ አዎ፣ ተፋላሚዎችም ቦክሰኞችም በምሽቱ ድባብ በዚህ ደረጃ ቦክስ በመዘጋጀቱ በጣም ደስተኛ መሆናቸውን በተደጋጋሚ ተናግረዋል። የ52 ኪሎ የሴቶች ፍልሚያ ነው በቀጣይ። ዮርዳኖስ መለሰ ከጽዮን ማሙሻ። የመጀመሪያው ዙር ተጀምሯል። በቡጢ ምልልስ ጀምረውታል። ዮርዳኖስ ተደጋጋሚ ቡጢዎችን ሰነዘረች። መስቀለኛ ምቱ ኃይላማውን የጠበቀ ነው። ጥሩ የቀኝ መስቀለኛ ምት ዮርዳኖስ መለሰ ሰነዘረች። ዙላ የማጥቃቱንም ቅድሚያና ኃላፊነት የተወሰደች እሷ ትመስላለች። ክፍተቶችን እየጠበቀች የሚሰነዝራቸው ቡጢዎች ኢላማቸውን የጠበቁላት ነው። ጽዮን ለዚህ ምን ትመልሳለች? ቀጥታ ምቶችን እየሰነዘረች ነው ዮርዳኖስ። ጽዮን በርካታ ቡጤዎችን ነው ዮርዳኖስ የምትሰነዝረው። ዞላ ከነዛ ቡጤዎች የተወሰኑት ኢላማቸውን ይጠብቃሉ፣ አልፎ አልፎ ደግሞ ኢላማቸውን የማይጠብቁ ቡጤዎችም አሉ እና ነጥቦችን እንድትሰበስብ ያግዛታል አይደል? እንደዚህ አይነት አካሄድ። አዎ፣ ሌላ ጽዮን ማሙሻ ዮርዳኖስ መልሳለች። በሪንጉ መሀል ላይ ቡጤዎችን እየተመላለሱ ይገኛሉ። ዮርዳኖስ ግሩም ቀኝ መስቀለኛ ምት። ራሷንም ከጥቃት የምታሸሽበት መንገድ ጥሩ ነው። አዎ፣ ረግታ አይደለም የምትጫወተው። ዞላ ዮርዳኖስ ረግታ አይደለም የምትጫወተው። ቡጤዎችን ከሰነዘረች በኋላ ቦታዎችን ትለዋውጣለች እና ጽዮን የመልሶ ማጥቃት በምትሰነዘርበት ጽዮን ጥሩ መስቀለኛ ምት። አዎ፣ ኢላማዋን እንድጠብቅ እያደረጋት አይደለም እና ከቡጤዎቿም በላይ ረግታ አለመጫወቷ ለጽዮን ትልቅ ፈተና የሆነባት ይመስለኛል ቡጤዎችን ለመሰንዘር። ቡጤዎችን ወደ መመለስ ይኖርባቸዋል። ዮርዳኖስ ጥሩ መስቀለኛ ምት። እስካሁን ካለው መስቀለኛ የቀኝ መስቀለኛ ምቷ በጣም አደገኛ ነው አይደል ሳሚ? ጽዮን ማሙሻ የዮርዳኖስ የመስቀለኛ ምቷ አደገኛ ነው። ዞላ በሰነዘረችው ቁጥር ኢላማዎች ጠብቅ። ሌላ የቅንብር ምት ኢላማዎች ጠብቅላት እየተመለከትን ነው። ዞላ ጽዮን ይህንን መከላከል የማትችል ከሆነ ብዙ ነጥቦችን ልታጣት የምትችልበትም እድል ይኖራል። ትልቅም ጉዳት ልታስተናግድ የምትችልበት እድል ይኖራል። አዎ፣ መታየት ይኖርባታል። በተደጋጋሚ ስለሆነባት መስቀለኛ ምት ውጤት ነው ዞላ አሁን አፍንጫዋ ላይ ደም የተመለከተ ነው። በተለይም ደግሞ የመጨረሻው የቅንብር ምት ጠንካራ ነበረ። በዮርዳኖስ የተሰነዘሩና ጽዮን ፊት ላይ ያረፉ ቡጤዎች ወደ ፍልሚያ ተመልሳለች። የተለያየ አይነት አቋቋም ያላቸው ተፋላሚዎች ናቸው። ዮርዳኖስ መልሳለች። አሁንም አስቀድማ የጎዳጃት ቦታ ላይ ነው ቡጤዎችን እየሰነዘረች የምትገኘው። አሁንም መስቀለኛ ምቷ አደገኛ መሆኑን እየተመለከትን ነው ዞላ። ጽዮን የሳውዝፖ ተፋላሚ ናት። ግራ እጇን ደብቃ ነው የምትፋለመው። የመጀመሪያው ዙር ተጠናቋል። አልተጠናቀቀም። በድጋሚ አፍንጫዋ ላይ መታየት ይኖርባታል። አፍንጫዋ ላይ ከባድ ጉዳት የደረሰባት ይመስላል ዞላ። በተደጋጋሚ መስቀለኛ ምቶችን ስትቀበል ነበረ። የመስቀለኛ ምቶች ሲሰነዘሩባትም ቀጥታ ፊቷ ላይ አፍንጫዋ ላይ ሲያርፉ ተመልክተናል እና የእሱ ውጤት ነው አሁን አፍንጫዋ ላይ ነስር እየተመለከትን የምንገኘው እና የዕለቱን ሐኪም ውሳኔ መጠበቅ ያለብን ይመስለኛል።
አው ፍልሚው ሊፈጸም የሚችልበት ምድል አለ መከተል ማትችል ከሆነ አው መከተል አልቻለችም ለተፋላሚዎች ደህንነት ጤና ታሰብ ይኖርበታል ዶክተሮች ደግሞ ፍልሚያን የማስቆም መብት አላቸው ስለዚህ ታይታ መከተል እንደማትችል ተረጋግጧል ዮርዳኖስ መለሰ አሸናፊ ሆናለች አው ሐኪሞች እንደዚህ አይነት መብት ተሰጥቷቸዋል ዞላ ተፋላሚዎችን ተመልክተው በርከት ያለ ወይም ደግሞ ላቅ ያለ ጉዳት ይደርስባቸው ይችላል ብለው የሚያስቡ ከሆነ ፍልሚያውን አስቀድመው ማቋረጥ የሚችሉበት እድል አለ ይሄን ውሳኔያቸው ደግሞ ሁሉም የመቀበል ግዴታ አለበት አሁንም የለቱ ሐኪምም ያንን ነው ያደረጉት ጽሁን ይሄን ፍልሚያ መከተላት ይችላል ምክንያቱም ካፍንጫ በርከት ያለ ደም እየፈሰሳት ስለሆነ ይሄን ፍልሚያ ማድረግ አትችልም የሚል ውሳኔ ወስኗል ይሄን ውሳኔ ደግሞ ተፋላሚውን ጨምሮ ያሰጣይ ቡድን አባላትን መቀበል ይኖርባቸዋልና ሐኪሞች ይሄን ያህል ነው መብት የተሰጣቸው ቦክስ ፍልሚያ ላይ አው ምንም እንኳን ቦክስ ቡጢ የሚሰናዘሩበትና አንዱ ተፋላሚ አንዱን ለማሸነፍ የሚደረግ ፍልሚያ ቢሆንም ወይም ስፖርት ቢሆንም ለተፋላሚዎች ለቦክሰኞች ጤንነት ቅድሚያ ይሰጣል ለዛም በዶክተር ፍልሚያው እንዲቆም ተደርጓል ዮርዳኖስ መለሰ በ52 ኪሎ ከኢትዮጵያ ወጣቶች ስፖርት አካዳሚ አሸናፊ ሆናለች ከዚህ አስቀድሞ 8 ፍልሚያዎችን አሸንፋ ነበር የድሎቿን መጠንም ወደ 9 ከፍ ማድረግ ይችላልች ሶስተኛ ሽንፈት ሆኖ ደግሞ ለጽዮን ማሙሻ ይመዘገባል 6 ፍልሚያዎችን ማሸነፍ ይቻለች ጠንካራ ተፋላሚም ነች ገና 19 ዓመት ተፋላሚ ስለሆነች ገና ብዙ ልምድ የምትወስድበት ብዙ ፍልሚያዎችን የምታደርግባቸው ግዚያቶች ይኖሯታልና በጥንካሬ ከሽንፈቶቿም ተምራ ተመልሳ አሸናፊ ትሆናለች ትልቁ ችግሯ ዛሬ ራሷን ከዱላዎች ወይም ከቡጢዎች ማሸሻ ለምቻለው ነው አው በርካታ ቡጢዎችን ተቀብላለች ይሄ ማለት ደግሞ መከላከሏ ያን ያህል አመርቂ አልነበረም የሚል መልስ ነው የሚሰጠን አይደለ ዮርዳኖስ ሰነዝራቸው የነበሩ የመስቀለኛ ምቶች አልፎ አልፎ ደግሞ የቅንብር ምቶች ጽዮን ፊት ላይ ሲያርፉ ተመልክተናል ስለዚህ ዛሬ መከላከል አድርጃቸው ደካማ ነበር ማለት ነው በሴቶች 52 ኪሎ ዮርዳኖስ መለሰ አሸናፊ ሆናለች በማስቆም